ገባ። ሞራል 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 ድረስ ይታየኛል፣ በዚህ በኩል ይታየኛል። ይህን ጥሪ አክብራችሁ በመገኘታችሁ እዚህም ይቅርታ ከለዚህም እዛ ዳር ድረስ ይታየኛል የተሰማንን ኩራት እና ምስጋና ልገልጽላችሁ ፈልጋለሁ። እግዚአብሔር ያክብራችሁ። እዚህ በመምጣታችሁ እዚህ የመጣ ነው በኋላ መለሰበታለሁ። በትግል ሜዳ ላይ ላለው ሞራል ለመስጠት ነው። ዋናው መልእክት ሞራል ለመስጠት ነው፣ እንዲታገሉ ማለት ነው። ስለዚህ እናንተ እዚህ በመምጣታችሁ እናንተን አይተው ሞራላቸው ከፍ ብሎ ትግሉን እስከ ዳር ለደርሱት እርግጠኞች ላይ ማለት ምልክት ይሆናል እና ላመሰግናችሁ እፈልጋለሁ። አሁን እዚህ ቆሜ የትግላችንን ነገር ሳሰላስል ወደዚህ ወደ ኤምባሲያችን በነገራችን ላይ ኤምባሲ እኛለሁ በኋላ መጣበታለሁ ስመለከት የትግላችን ግብ እዚሁ ታይቶኛል። እንዴት ብላችሁ ብትጠይቁኝ ከሆነ መጀመሪያ ነገር እንዳልኩት የኤምባሲ የኛ ነው። ስልጣን ላይ ያሉ ገዢዎች ኤምባሲ አይደለም፣ በእኛ ገንዘብ የተሰራው የእኛ ንብረት ይሄ ግቢ ከዚህ አጠብ ጀርባ ያለ የኢትዮጵያ ሉዓላዊ ግዛት ነው፣ የእኛ ግዛት ነው ማለት ነው። በውስጡ ግን ያለው አዘጋቁም የነዛ ስመለከት እኛን የሚገልጸው ማንም ህዝብ ማንም ሀገር የሚገለጸው በሰንደቅ ዓላማ ነው አይደለም። ማንም እኛ ብቻ ሳይሆን መላ ዓለም ላይ ያለው እውነታ ነው። እዛ ጋር ተሰቅሎ ያለው ሉዓላዊ ግዛታችን ላይ ንብረታችን ላይ ኤምባሲያችን ላይ ተሰቅሎ ያለው ሰንደቅ ዓላማ ለማን ነው? ለኛ ነው? ለወያኔ ነው? ለወያኔ ነው? ትግላችን ግቡን ሲመታ መጀመሪያ የምናደርገው ያንን ሰንደቅ ዓላማ እናወርዳለን። የት ነው? ትግላችን እስከምን ይቀጥላል? እስከ ዳር ነው ስንለው መቼ ነው? ይሄ ነው ሰንደቀው፣ ይሄ ነው ባንዲራው፣ ይሄ ነው ሰንደቁ። ኧረ እንበል ስለዚህ ትግላችን እናንተ እዚህ በተደጋጋሚ የምትመጡት አሁን ዛሬ መጣችኋል፣ ወደፊት መምጣታችሁ አይቀርም። እስከ መቼ ፕሮቴስት ለማድረግ ማለት በተለያየ ምክንያት ሊመጣ ይችላል። የግድ ፕሮቴስት መሆን የለበት በድጋፍም ይመጣል። ግን በፕሮቴስት ኮንቴክስቱ እዚህ የምትመጡት ይሄ ሰንደቅ ዓላማ እስከሚወርድ ድረስ ይሄንን ደግብ አስቀምጡት፣ ይሄንን እናወርደዋለን። ይሄም ደግሞ በጉልበት አይደለም፣ ጥቂቶቻችን ስለፈለግን አይደለም፣ ብዙሃኑ ህዝብን አስፈቅደን ማለት ነው። በጉልበት አይደለም፣ በእርግጠኝነት እንድታውቁ ፈልገው ብዙሃኑ የኢትዮጵያ ህዝብ ይህንን ሰንደቅ ዓላማ አይለው። ይህ ሁሉ ትርምስ፣ ሀገራችን ውስጥ ያለው ትርምስ በዚህ ሰንደቅ ዓላማ ይገለጻል። እዚህ ግቢ ውስጥ በተውለበለበው ሰንደቅ ዓላማ ችግሯል። ሌላው ደግሞ እዚሁ የኢትዮጵያ ህዝብ መገለጫ ሊሆን የሚገባው ኤምባሲ ላይ እዛ ጋ አይታችሁ እንደሆነ በትልቁ ተጽፏል። ኤምባሲ በኢትዮጵያ ቢ እሱንም እዚህ ሆኜ ነው ማለት። በምንድን ነው የተጻፈው? በእንግሊዝኛ ብቻ ነው። በእንግሊዝኛ መጻፍ አለበት፣ ችግር የለውም። ግን እስቲ የትኛው ኤምባሲ ነው? ምናልባት እዚህ አካባቢ አሁና እዚህ ጋ አሁን ይታየኛል ኤምባሲ። እዛ ጋ የምን ኤምባሲ እንደሆነ አላውቅም። ከላይ በአረብኛ ነው፣ ከላይ በአረብኛ ነው፣ ከስር በእንግሊዝኛ ነው። የትም ኤምባሲ ሂዱ፣ ከላይ በራሳቸው የኦፊሻላዊ ቋንቋ ይጽፋሉ፣ ከስር በእንግሊዝኛ ይጽፋሉ። እኛ ሀገር
ከላይ በስራ ቋንቋችን በአማርኛ ለመጻፍ ዝም ብሎ የመጣ ነገር አይደለም። አጋጣሚ አይደለም፣ ተረስቶ አይደለም። ከሱ በስተጀርባ ትልቅ ፖለቲካ ለኛ እዚህ ያመጣል። ቀደም እንዳልኩት ይሄን ሰንደቅ ዓላማ የኛ ያለውን ሰንደቅ ዓላማ ያሰቀለው ፖለቲካ እዚህ ጋር በአማርኛ እንዳይጻፍ አድርጓል። ትግላችን ግብ የመታለት አለው። ግን በሂደት የመጣ ጊዜ በየትኛውም የኢትዮጵያ ኤምባሲ ላይ ውቡ ፊደላችን የኛ መገለጫ ብቻ አይደለም። በነገራችን ላይ ፊደሉ የጥቁር አፍሪካውያን መገለጫ ነው፣ ኩራታቸው ነው። ጥቁሮች የስልጣኔ ባለቤት መሆናቸው መገለጫ የሆነው ፊደላችን እዚህ ላይ ጻፈን። ይሄ የምናመጣው ቁጭ ብለን በልመና አይደለም፣ ለምነን አይደለም። ዛሬም የመጣ ነው ለመለመን አይደለም፣ በትግላችን ነው። ታግለን ዋጋ ከፍለን ዋጋ ምንድን ነው? ሞተን ቆስለን ተሰደን ታስረን አልቀሰን እዚህ ላይ የኢትዮጵያን ኤምባሲ በአማርኛ እናጽፋለን። እዚህ ጋ ትክክለኛውን የኢትዮጵያ ሰንደቅ ዓላማ ጽፋለን። እዚህ ድረስ ነው ትላች። በዚህ ነው ጀመረ። ሁለተኛ ምንድነው ዛሬ ያመጣ? ለምንድነው መጀመሪያ እዚህ የመጣ ነው? ለዚህ መጀመሪያ የመጣ ነው። ስቴት ዲፓርትመንት መሄድ እንችል ነበር፣ ተነጋግረንበታል። ለዚህ ጉዳይ ዋይት ሀውስ መሄድ እንችል ነበር። ሶስተኛ አማራጭ እዚህ ኢትዮጵያ ኤምባሲ ነበር። ቅድም ሸርፍ አድርጌዋለሁ፣ በጨረፍታ ተናግሬያለሁ። እዚህ ላይ መጀመሪያ እዚህ የመጣ ነው ሉዓላዊ ግዛታችንን ፈልገን የራሳችን ንብረት ጋር ነው የመጣ ነው። ኤምባሲያችን ማለት ነው የእኛ ነው። ማን አለ ግን እዚህ ቆመን ወደ ግቢያችን ስንጮ መፈክር ስናሰማ ስንናገር ሁለት ነገር እናገኛለን። እዛ ግቢያችን ውስጥ አንድ ህዝብ እናገኛለን፣ የኢትዮጵያን ህዝብ እናገኛለን። ሁለት የኢትዮጵያ መንግስት እናገኛለን። ዛሬ እዚህ የምናስተላልፈው መልእክት በዋናነት መጀመሪያ የምናስተላልፈው ለኢትዮጵያ ህዝብ ነው። መጀመሪያ በሁለተኛ ደረጃ ለኢትዮጵያ መንግስት ነው የምናስበው። ኦህዴድ የሚቆጣጠረው የኢትዮጵያ መንግስት ነው። ለዚህ ነው ቅዳሜንም ስንመርጥ አንድ የረፍት ቀናችሁ እንዲሆን፣ ሁለት ግን ቅዳሜ ቀን ኤምባሲው ዝግም ቢሆን ጨው ለራስህ ጣፍጥ ነው እና የኢትዮጵያ መንግስት ኦህዴድ ለራሱ ብሎ እዚህ የሚተላልፈው መልእክት የሚሰማ ከሆነ ጥሩ፣ ማይሰማ ከሆነ ችግር የለው። እሱ ጋር አይደለም እኛ የመጣ ነው የኢትዮጵያ ህዝብ ጋር መልእክት እናስተላልፍለት። ለዚህ ህዝብ ደግሞ ምንድን ነው የምንለው? ታገልህ መታገል አለብህ። መብትህ ተገፏል፣ ግን እሱ አይደለም አሁን ትልቁ ጉዳይ። መብት መገፈፍ አይደለም። ህወሓትም 30 ዓመት ገፎናል፣ ከዛ በፊትም ተገፈናል። ሀገርህ ልትፈርስ ነው፣ ልታልቅ ነው። በፋኖ ላይ የተጀመረው ጥቃት መጨረሻው አሁን ጅምሩ ነው። መጨረሻው ሀገር የሚያፈርስ ነው። የሂደቱ መጨረሻ ሀገር ማፈርስ ነው። ስለዚህ መንቃት አለብን፣ መታገል አለብን። አንተን ትተን አንተ ጋር መጀመሪያ ታገል። የሀገር ባለቤት አንተ ነህ። ባለቤቱ የሀገር ባለቤት አንተ ነህ። አንተ ነህ የችግሩ መፍትሄ ብለህ ሳነግርህ ስቴት ዲፓርትመንት አለ። አንተን ሳነግር ለአንተ መተን አቤት ሳናቀር ሀገር ልትፈርስ ነው እና መታገል አለብን ብለህ አቤት ሳናቀር ዋይት ሀውስ አንሄድም ብለን ነው ዛሬ እዚህ የመጣ ነው። ስለዚህ መልእክቱ በዋናነት ለህዝባችን ይድረሰው። እኛ የህዝቡ አካል ነው። በነገራችን ላይ ህዝቡን ሌላ አካል እኛ ሌላ አካል አድርገን አይደለም የምናገረው። እንታገላለን። ታገል ብቻ አይደለም የኢትዮጵያን ህዝብ እንታገላለን። ለሆዴ ይሄ ግልጽ ይሁንለት፣ ለሆዴ ግልጽ ይሁንለት። ህወሓትም ምንም ማይሆን መስሎት ነበረ ስልጣን ላይ በነበረበት ጊዜ ምንም አይመስል እወድቃለሁ ብሎ ለአፍታ አስዋያቅ። ለምን የተደራጀ ሰራዊት እየተዋጋ አልነበረማ? የተደራጀ ሰራዊት እየተዋጋ አልነበረም። ህዝቡን ንቆት ነበር። ሰራዊት እስከሌለ ድረስ የሚዋጋኝ ሰራዊት እስከሌለ ድረስ እኔ በደርግ ዘመን መንግስትን በተዋጋሁበት መንገድ የሚዋጋኝ ሰራዊት እስከሌለ ድረስ ምንም አልሆንም ብሎ ነበር። ኢትዮጵያ ህዝብ ግን ፍርጥ አደረገው፣ አፈረጠው። ተጠለፈ እንጂ ውጤቱ ለውጡ
ተጠለፈ እንጂ በጥይት ሳይሆን በትግሉ ኢትዮጵያ ያፈረቱ አሁን እንደው ይሄ ታለም የሚጠብቀው አሜን ይሄ ታለም የሚጠብቀው ማይንድ ዩ ትንቢት አይደለም ትንቢት አይደለም እኔ ነብይ አይደለም እውነታው እውነታው ታሪካችን ያስተምረን ይሄ ነው የቅርብ ጊዜ እኛ የኖርነው ታሪክ ያስተምረን ይሄ ነው የዓለምም ታሪክ ያስተምረን ይሄ ነው ህዝብም መብቱን ስትገፍ በህዝብ ላይ በጠላትነት ስትቆም መጨረሻው ውድቀት ውድቀት ምንም ከዚህ የሚያመልጥ የለም ደርግም ወድቋል ህወሓትም ወድቋል ኦህዴድም ይወድቃል ከህዝብ ጋር ስለሆነ ያላቸው ለህዝባችን እንዲያስተውል አሁን እዚህ ቆመን ስም መጥራት አለብን እንዲያስተውል ጠጠር ሳያነሱ ኢትዮጵያዊነትን ለመናድ አማራን ለማጥቃት የኢትዮጵያዊነት ደጀኖ ተብሎ ስለሚታሰብ ማለት ነው ኃጢአቱ የአማራነት ኃጢአት ኢትዮጵያዊነቱ ኢትዮጵያ ክንድ ነው ተብሎ ስለሚታሰብ ጠጠር ሳያነሱ በአማራነታቸውና በኢትዮጵያዊነታቸው ስም ጠርተን ህዝባችንን ማስገንዘብ ማስታወስ አለበት ይህ ማስታወስ አለበት ዘመነ ፋኖ ዘመነ ታሰ በእነሱ ለመግደል ሞክረዋል ተኩሰውበታል እሱ ላይ የተኮሱ ባለበት ሰዓት ላይ ከውሃት ጋር የተደራደሩ በጣም ግፉ ነው ይሄ ለምን ውሃት ሀገር አፈርሳለሁ ብሎ ሲንቀሳቀስ ነበር ዘመነ ደግሞ ሀገር አትፈርስም ብሎ ግንባሩ ለጥይት ሰጥቶ ነበር አሁን ምን ተለውጦ ነው ምን መጥቶ ነው ዘመነ ካሴ ላይ የመግደል ሙከራ የተደረገው ለግፍ ነው ኢትዮጵያ ህዝብ ይሄንን ተገባው ኢትዮጵያ ህዝብ ይሄንን ያስተውል ይገባል አሁንም ከበደዋል ብለዋል እንግዲህ ሊገድሉት ማለት ነው እሱ ዛለ እዚህ የለም የሌላ ጉዳይ ነው በእነሱ ጭንቅላት ግን ከበነው ቁጭ ብለናል እግዚአብሔር አለው ግን ኢትዮጵያ ህዝብ ያስተውል ይገባል ሊገድሉት ማለት ነው ምንድነው ኃጢአቱ ምን ተጠበረወረ አደርባዳ ምን አይነት ወንጀል ፈጸመ እና ነው ዛሬ ዘመነ ካሴ ተከቦ በእነሱ ሎጂክ ተከቧል ሊገደል ማለት ነው ኢትዮጵያ ህዝብ ይህን ማስተዋል አለበት እንደ ማስረሻ ሰጠ እነ ሰፈር መለሰ እነዚህ ፋኖች ናቸው ትላላችሁ እነ ሻለቃ መሳፍንት እነ ምሬ ወዳጆ ሌሎችም በጣም በርካቶች ኃጢአት ፈጽሙ ነው ማንን ሲቪል የህግ ማስከበር የሚባለው ምን አይነት ወንጀል ፈጽሙ እኛ ማናገር ማንን ሄደው ዘረፉ ማንን ሄደው ገደሉ የማንን መብት ነኩ አንድ የሚያደረጉት ነገር የለ ህዝባችን ማወቅ አለበት ተሰደው በዱር በገደሉ ነው ያለች እየፈለጋቸው ነው ሊገድላቸው ኢትዮጵያ ህዝብ ይሄንም ግንዛቤ ውስጥ ማስገባት አለብህ መታገል አለብህ ስለዚህ ይሄንን ግቡት ውስጥ አስገባለሁ ዛሬ አሰባሰባለሁ ይሄ ጉዳይ ሌላስ እነዚህ መሳሪያ ይዘዋል ራሳቸው የሚከላከሉበት ደግሞ እየተከላከሉ ነው ጅግኖች ናቸው ራሳቸው የሚከላከሉ ነው አልተያዙ ራሳቸውን እየተከላከሉ ነው እያጠቁ አይደለም ራሳቸውን እየተከላከሉ ነው ይሄ ደግሞ ተፈጥሯዊ መብታቸው ነው ከነዚህ መሳሪያቸውን ይዘው ማለት ነው ህግም የሞራል ህግም የሀገሪቱ ምክር ስለሚፈቅድላቸው ማለት ነው ዝም ብለህ ሙት ቤት ህግ ስለሌለ ማለት ነው ግን መሳሪያ ደግሞ ያላዙ ደግሞ ሌሎች አሉ እነማን ናቸው እነዚህ ባልደራስ ነው ልትሮ ስለ ድርጅት አልናገርም እስቲ መስከረም አበራ እህታችን መስከረም አበራ እስቲ ስም እንጥራ እናንተ አግዙኝ እስቲ ማዓዛ መሐመድ ሰለሞን ሹምዬ ተመስገን ደሳለኝ ታዲዮስ ታንቱ ቲዳ በላይ ጀነራል ተፈራ ማሞ ይቅርታ ጀግናው ጀነራል ተፈራ ማሞ እያለ ብዙ ሊጠራ እንችላለን ምንም ፈጽመው አይደለም እነዚህ ዛሬ በየእስር ቤቱ እየማቀቁ ያለት እነሱ ድም ሙልጌታ ብሎታል እነሱን የምናስለቅቃቸው በልመን አይደለም እባካችሁ እኔ ኦህዴድ ይሄንን መልእክት ይድረሰው መልቀቅ አማራጭ አይደለም ግዴታ ነው
ባትለቋቸው ባትለቋቸው አፈርልሰን እናስለቅቃቸዋለን። የኢትዮጵያ አፈርልሶ አፈርልሶ ነው እናስለቅቃቸው። እባካችሁ ልቀቋቸው እያልን አይደለም፣ እባካችሁ እየለመን አይደለም፣ እየለመንን አይደለም። ኦህዴዶች ይህንን ተረዱ። እየለመንን አይደለም፣ ለምነን እስረኞችን አናስፈታም። ተማጽነን አልቅሰን ተንዘባዝበን እስረኞችን አናስፈታም። መብታችን አናስከብርም። ታግለን ነው ታግለን ነው። ስለዚህ አልመጣንም፣ እዚህ ለመለመን አልመጣ። እባካችሁ ልቀቁ እያልን አይደለም። አሉ አሁን በነገራችን ላይ ይታዩንም እንጂ አሉ፣ እዚህ አሉ። እነሱ ያምናል እኛ ላይ እየለመንን አይደለም። ታግለን ታግለን መብታችንን እናስከብራለን። ይሄ ነው ዋናው። አንኳሩ መብት አንኳሩ መልክት የዛሬ መልክት ይሄ ነው። ለእኔ ለእናንተም ከዚህ ውጭ ይሆናል ብዬ አላስብም። ይሄ ነው። እንታገላለን። ታግለን መብታችንን እናስከብራለን። ማንነታችንን እናስከብራለን። ቅድም አንስቼዋለሁ። የዚህ አሁን የሰንደቅ ዓላማ የጨርቅ ነው። በነገራችን ላይ ጨርቅ ማለት ይሄ ነው። ጨርቅ ነው። ይሄ ሰንደቅ ዓላማ አይደለም። ይሄ ኮከብ ያለበት ማለት ነው። ይሄ ነው ሰንደቅ ዓላማ የኛ ፍቅር ይመለከት ማለት ነው። ይሄ ብያለሁ። አዲስ አበባ ውስጥ ሌላ ሳላነሳው ማለፈው ነገር ሳላነሳው ማለፈው በኢትዮጵያ ውስጥ ትልቁ ፕሮጀክት የአባይ ግድብ ነው። ታውቃላችሁ፣ ትልቁ መንግስት የያዘው ትልቁ ፕሮጀክት አባይ ግድብ ነው። ኦህዴዶች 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 በሀገር ውስጥ ሁለተኛ ትልቅ ፕሮጀክት ብለው የያዙት አሁን አዳምጡኝ፣ እዚህ ጋር ወሳኝ ነው። አዳምጡኝ፣ ብዙ ቦታ ላይ ነገር ተነስቷል፣ ግን እዚህ ላይ መነሳት ስላለበት ማለት ነው። ሁለተኛ ፕሮጀክት ብሎ ያዙ። በ49 ቢሊዮን ብር የመደቡት የሚኒሊክ ቤተ መንግስትን አንስተው ሌላ ቦታ አዲስ ቤተ መንግስት የመገንባት ጉዳይ ነው። ትልቁ ሀገር ውስጥ እንግዲህ ኢትዮጵያን በምታገር ድሃ ሀገር ድሃ እንግዲህ ድሃ ሀገር 49 ቢሊዮን ብር ለአዲስ የቤተ መንግስት ግንባታ በጅተው ምንድን ነው ያሰቡት? ምንድን ነው ያሉት? የበሉ ቤተ መንግስትንና የበሉ ቤተ መንግስት ማለት አፄ ኃይለ ሥላሴ የሰሩት ቤተ መንግስት ማለት ነው። ከኢሲኤ ፊት ለፊት ያለው ማለት ነው። አሁን ፕሬዚዳንት ሳህለ ወርቅ የሚገኙበት ማለት ነው። የበሉ ቤተ መንግስትንና ሚኒሊክ ቤተ መንግስትን የምናደርገዋለን ብለዋል። ሙዚየም እናደርገዋለን። ከሙዚየምም ግን አልፈዋል። አንድ የደበቁን ነገር ምንድነች? መጫወቻ ነው። ሙዚየምና መጫወቻ መጫወቻ እዛ ውስጥ ቲም ፓርክ ብሉት ማለት ነው። እዚህ ሀገር እናደርገዋለን ብለውናል ብለውናል። ይሄንን ለማድረግ ማሰባቸው ችግር የለውም። ማንነታቸውን ስለምናውቅ ማለት ነው። አሁን ከፋኖ ጋር የሚያጣላቸው፣ ከባልደራስ ጋር የሚያጣላቸው፣ ከአንድነት ኃይሉ ጋር የሚያጣላቸው፣ ከአማራ ጋር የሚያጣላቸው አሁን ቤተ መንግስቱን ለማንሳት ያበቃቸው ፖለቲካ ነው። ይሄን እናውቃለን። ሆኖም ግን እንደው በለስ ቀንቷቸው አሁን እንደሚሉት እቺን ፕሮጀክት ቢያጠናቅቋት ግን አሁንም እነግራቸው በዚህ አጋጣሚ ይህን ሳልናገር ብሄድ ስለሚቆጨኝ ነው። በምንም ተአምር ኢትዮጵያ የምትባል ሀገር እስካለች ድረስ ደግሞ ትኖራለች። ኢትዮጵያ ትፈርሳለች። ኢትዮጵያ የምትባል ሀገር እስካለች ድረስ ምኒልክ ቤተ መንግስት ሙዚየም የሚያደርግ ኃይል አይመጣም ሀገራችን ላይ። የጊዜ ጉዳይ ነው። ቢሆን ይመለሳል። መልሰዋለን ማለትም ቢያደርጉት በለስ ቀንቷቸው እንኳን ለጊዜው ቢያደርጉት እንዲያውቁት ኢትዮጵያ እስካለች ድረስ የኢትዮጵያ መገለጫ ዋናው ቤተ መንግስት የሚኒልክ ቤተ መንግስት ነው። ልክ እኛ ሀገር ውስጥ እዚህ ያለው ዋይት ሀውስ የአሜሪካ ቤተ መንግስት ይሆናል። የአሜሪካ ሉዓላዊነት መንግስት መገለጫ ነው። ባኪንግሃም ፓላስ እንግሊዝ ሀገር ውስጥ እንደዛ መገለጫ ከሆነ ሚኒሊክ ቤተ መንግስት ነው። የታሪክ ብይንን መቀልበስ አይቻልም። በታሪክ ብይን ነው፣ በእንትን አይደለም፣ በሴራ አይደለም። ሚኒሊክ ቤተ መንግስት የሀገራችን መንግስት ማዕከል የሆነው በሴራ አይደለም፣ በታሪክ ብይን ነው። ኢትዮጵያውያን በጋራ የሰሩ ታሪክ ብይን ነው። ያንን ታሪክ የመቀበል ከዛ በኋላ ያለ ነው። ኢትዮጵያውያን የመቀበል ግዴታ አለብን። ይህንን ግዴታ እናስከብራለን። ለምን
አሁንም የጥቂቶች ፍላጎት ስለሆነ ሳይሆን እኛ ከማንም በላይ ጀግና ነን ብለን ሳይሆን የኢትዮጵያ ብዙሃኑ የኢትዮጵያ ህዝብ ከዚህ ወጭ የሚመጣ ነገር እንደማይፈልገው ሁሉ ማለት ነው። ማለትም አሜሪካ ብዙሃኑ አሜሪካ ህዝብ ዋይት ሃውስ ቤተ መንግስቱ እንዳይሆን እንደማይፈልገው ሁሉ በዚህ ትልቅ ነገር መገንባት እኮ ይችላሉ አይደለም? በዘመኑ ቴክኖሎጂ ይችላሉ፣ ተአምር መስራት ይችላሉ። ግን ታሪኩ ማንነቱ መገለጫ ስለሆነ ዋይት ሃውስን ይዞ እንደቀጠለ ሁሉ እኛም ቤተ መንግስት ይዘን እንቀጥላለን ማለት እንፈልጋለን። አቀረ ስለዚህ አሁን ወደ መጨረሻው ደርሻለሁ። በዚህ ሲ አልመጣንም፣ ለማልቀስ አልመጣንም፣ ለመለማመጥ አልመጣንም። ለመለማመጥ አልመጣንም። እንታገላለን፣ መብታችንን እናስከብራለን። ፋኖ የሚፈርሰው ይፍረስ ቢባል እንኳን መጀመሪያ ነገር ፋኖ ፕሮሰስ አያስፈልገውም። ይፍረስ ቢባል እንኳን በሀገር አቀፍ ደረጃ ያለው በተለይ በኦሮሚያ ክልል ይሄ ሰመርበት በኦሮሚያ ክልል በኦሮሚያ ደረጃ በክልል ደረጃ የተገነቡ መደበኛ ሚመደበኛ ታጠቁ ኃይሎች ሲፈርሱ አብሮ ነው። ለሀገር በመጣ ነገር ብቻ ነው ፋኖ የሚገዛው። ለፋኖ ተለይቶ በሚመጣ ነገር ላይ እኛም አንቀበልም፣ ህዝብም አይቀበልም። ለፋኖ ብቻ ህግ አይወጣለትም፣ የሚወጣበት ምክንያት የለም። ለፋኖ የሚመጣ ህግ ለፋኖ ህግ ይውጣ የሚባል ከሆነ ለኦሮሚያ ውስጥ ላለ ሁሉ ልዩ ኃይልም ህግ መውጣት አለበት። በየክልሉ ሸኔማ መደምሰስ አለበት። ለእሱ ህግ አይደለም፣ ይቅርታ ይደረግልኝ። ለሸኔ ህግ አይደለም፣ ሸኔ መደምሰስ አለበት። ለምን ጄኖሳይድ አለ? ለህግ የሚገዛ አይደለም። ለማንኛቸው ፋኖ አይፈርስ። ይሄ ህዝብ እንደ ህዝብ እንደ ኢትዮጵያ ህዝብ እንደ አማራ ህዝብ ብቻ አይደለም፣ እንደ ኢትዮጵያ ህዝብ የኢትዮጵያን አንድነት ለመጠበቅ ይሄ ቆመ ህዝባዊ ኃይል ስለሆነ ፋኖ በተናጠል ይፍረስ የሚባለውን ነገር የኢትዮጵያ ህዝብ አይቀበልም። ይሄንንም ደጋግሜ እንደምለው በትግላችን እናስከብራለን። እስከዛ ድረስ ዋጋ እየከፈልን እንዳልኩ በልመና ሳይሆን ዋጋ እየከፈልን እኔም መለሳለሁ። እኔም ስመለስ እዚህ ያደረከው ህገወጥ ንግግር አድርገሃል ወይም ሌላ ነገር ብለው ሊያስሩኝም ይችላል። ባደርግ ቢሆን እኔም ታሰሩ ወይም ሌላም ዋጋ ተከፈለም አልተከፈለም፣ የሚከፈለው ዋጋ ተከፍሎ ግን ሁላችንንም እኩል በእኩልነት የምንኖርባት ኢትዮጵያ እስከምትመሰረት ድረስ ትግሉ ይቀጥላል። ይሄ ደግሞ ሩቅ አይደለም፣ በነገራችን ላይ ሩቅ አይደለም። ታግለን አብዛኛውን ህወሓትን በመታገል አብዛኛውን መንገድ ሄደናል። መሀል ላይ አሁን መጨረሻዋ ላይ ተጠፏል። የቀረችን የተጠለፈችው መንገድ ነች። ህወሓትን የታገልንበት ዘመን ያህል ፊት ለፊታችን አይጠብቀንም። ያ ነው አብዛኛው መንገድ፣ አብዛኛውን ጨርሰነዋል። የተጠለፈውን የተሰረቀውን የታፈነውን ለውጥ በእጃችን እናስመልሳለን። ዋጋ ከፍለመለ ማለት ነው። አመሰግናለሁ። የኢትዮጵያ ህዝብ ታገል፣ የኢትዮጵያ ህዝብ ታገል። አመሰግናለሁ። ወደሰን አንዴ ወደዚህ ጋር ትመጣና የቀረ ንግግር አለ።